فقاموا بارت واتش. ये डॉक्टर बनाना इंजीनियर इलकाल ले ደኛዎች ወጭ ናቸው ወደ 10 ጊዜ ፎርማል የፖለቲካ ፓርቲ አይደላችሁ ኢትዮጵያ አታውቁት ብያለሁ ዶክተር ማወቅ አገር ማለት ቀላል አይደለም ይብያለሁ ኢህአደግም ቢሆን ራፍ ነው 50% ነው የሚያውቃት ሀገሩ ታሪኩ አልመረመረም አላወቀም ዋናው አንድ የሚያደርገን ስቃያችንና ጸጋችን ትንሽ ነው ብያለሁ ይሄ ብናውቀው ጥሩ ፖለቲካል ፓርቲ ስለዚህ መሰረት እንችላለን እና የፖለቲካ ፓርቲ ኤክሰፕት አንድ ወይም ሁለት ብያለሁ አብረን ነው የምናወራው ብዙ ጊዜ እና ይሄ አሁንም እላለሁ ግን ምንድነው የፖለቲካል ስታንዳርድ የሚለው እሱ ማወቅ ነው። ስለዚህ በመጨረሻው ግን በዚህ ግርግር ስንሄድ ግርግር ውስጥ ነው ያለ ነው አት ዘ ኤንድ ኮር ፖለቲካል ፓርቲስ ክላስ ቤዝድ የሆኑ ሊመጡ እንደሚችሉ እገምታለሁ። ኢህአደግ ደግሞ ራሴ ማጥፋት አለ የኔ ድል ራሴን ማጥፋት ነው ብለዋል። አለማቋረጥ እገዛለሁ አይደለም መጥፋትም ያለበት መጥፋት አለብኝም ብለዋል። የኔ ድል የኔ መጥፋት ነው። ባለቤቶቹ የካፒታሊዝም ባለቤቶች ላባዶርና ባለሀብቱ መምጣት አለባቸው።